ክቡራትና ክቡራን ተመልካቾቻችን አሁንም ቆይታችን እንደቀጠለ ነው። ከአፍታ ቆይታ በኋላ ተመልሰን ተገናኝተናል። የተለያዩ በርካታ ጥያቄዎች ባጭር የጽሑፍ መልእክቶች በስልኮቻችንም ተቀብለናል። እንግዲህ ለዶክተር የተወሰኑትን እናነሳና ተመልሰን ደግሞ ውይይታችንን እንቀጥላለን። በእነዚህ በተነሱ ሀሳቦች በርከት ስላሉ ቅድሚያ ለተመልካቾች ጥያቄ ልስጥ ብዬ ነው። እነሱን እናንሳና ወደ ጨዋታችን እንመለሳለን። በተለይ አቤ ከቤ ካነሳው የመጀመሪያ ጥያቄዎች ልነሳና አዳጊ ሀገራት ወይም በማደግ ላይ ያሉ ሀገራት በተለይ በዚህ በአካባቢ ጥበቃ ዙሪያ ላይ የተሻለ መደራደሪያ ሀሳብ አያመጡም፣ ምንም አይፈጥሩም፣ ጥሩ ነገር ይዘውም አይመጡም ብሎ ሀሳብን የማንኳሰስ እንደው ሞራልን የመንካትም ጉዳይ አለ። እንደውም እርስዎን በርከት ያሉ አጋጣሚዎችም ደርሶቦታል፣ በግልም ደረጃ አንዳንዴም የሚያበሳጭም ተግባርም ተፈጽሟል እና ለመማታትም የቃጡበት አጋጣሚ አለ ብሎ አቤ ከቤ ያነሳው ጥያቄ አለ እና ከሱ ብንጀምርና ወደ ሌሎች ጥያቄዎች ብንሄድ ብዬ ነው። እሺ፣ የተባለው ሁሉ እውነት ነው፣ ግን ለመማታት እንኳ የቃጣሁ አይመስለኝም። ምክንያቱም ከባህሬም ጋር አብሮ አይሄድም። መልስ እሰጣለሁ። የማንግባባ ከሆነ እና ውይይቱ የማይጠቅም ከሆነ እተዋለሁ። መንቋሸሹ ያለ ነው፣ አሁንም አልቀረም። ደግሞም በአንድም በኩል አይፈረድባቸውም እኮ እኛ ከፍተኛ የተፈጥሮ ሀብት እያለን፣ ከፍተኛ የሰው ኃይል እያለን ዝቅተኛ ያኗኗር ኑሮ ያኗኗር ሂደት ሲኖረን እነዚህ ደካሞች ናቸው ብሎ መገመቱ አይገርመኝም። ሆኖም ግን ሁሉም ግለሰብ እኩል ደካማ በመሆኑ አይደለም እና ብዙዎቹ እኩያቸው ሊሆን የሚችል የሚደራደር የሚከራከር ሰው ሲያገኙ ይገባቸዋል። አንዳንዶቹ ግን ተጽዕኖቸው ይገፈትራቸውና የድሮ ባህላቸው አለቅ ይላቸዋል። ይሄ ማንቋሸሹ ይቀጥላል። እንደው ከዚሁ ጋር በተያያዘ በካናዳ ሞንትሪያ በተደረገ ስብሰባ ላይ እንዳይገቡም የተከለከሉበት ሀሳቡትን እንዳይገልጹም የተደረገበት ሁኔታ ነበር። ቪዛም እስከ መከልከልም ተደርሷል የሚል ጥያቄም አለ እና መልእክቶትን ግን ያስተላለፉበት አጋጣሚ ነበር። ምንድን ነው ያ መልእክትም የሚል ጥያቄ ያ መልእክት እኔ በመልማት ላይ ያሉ ሀገሮችን በመምራት የደህንነት ህይወት ህግ ድርድር በሚካሄድበት ጊዜ አስተዋጽኦን አድርጌያለሁ። በዚሁ ምክንያት ነው ቪዛ የከለከሉኝ። ምክንያቱም ተቃዋሚዎቻችን ነበሩ፣ ካናዳ እና ዩናይትድ ስቴትስ፣ ሌሎችም አንድ ሁለት ሶስት ሀገሮች ነበሯቸው። ስለዚህ ስብሰባው ለዚያ ስለነበረ ወደ ካናዳ የሚኬደው እኔን እንዳልገባ ከከለከሉኝ ጉዳዩን አፈረሱት ማለት ነው ብዬ መልእክት ላኩባቸው እና ከአገሮቹ በሙሉ ከሞላ ጎደል በሙሉ ተጽዕኖ ደረሰባቸው እና ቪዛ ተሎ ሰጡኝ። አንድ ቀን ብቻ ዘግቼ ደረስኩ። ስለዚህ ሀሳቡትንም ለማስተላለፍ የቻሉበት አጋጣሚ ተፈጥሯል ማለት ነው። በሚገባ በተለይ ይሄ አማራጭ የኖቤል ሽልማት በተሰጡት አጋጣሚም ንግግር ሲያደርጉ ነበር። እዛ ንግግር ላይ ያሉትን ሀሳብ ወይም በቅሬታነት ያነሱት አለ፣ ስለ ሽልማቱ ሳይሆን በዓለማችን ላይ ስላሉ ጉዳዮች ያነሱትም ሀሳብ አለ የሚል ጥያቄ አለ። ያቺ ሀሳብ ምን ነበረች የሚል ጥያቄ አለ። እሱን እንመልሳት። በጣም ጥሩ። እንግዲህ ሽልማቱን የተቀበልኩት በመልማት ላይ ያሉ ሀገሮችን በመምራት አፍሪቃን በተለይ ደግሞ በመምራት ተደራድረህ በሁለት አቅጣጫዎች
ከፍተኛ አስተዋጽኦ አድርገሃል በሚል ነው። አንደኛው በአካባቢ ጥበቃ አጠቃላዩ የደህንነት ህይወትን ጨምሮ፣ ሁለተኛው ደግሞ በማህበረሰቦች መብት መከራከር እና የማህበረሰቦች መብት የግለሰቦች ብቻ ሳይሆን የማህበረሰቦች መብትም እንዲከበር ዓለም አቀፍ ህግ እንዲያውቀው ለማድረግ አስተዋጽኦ አድርገሃል በሚል ነበረ። እና ያነሳኋቸው ገና መሰራት ያለባቸው ሂደቶች በተለይ በሁለተኛው ማለትም ምድራችን አሁን የግለሰቦች የሀብታሞች ብቻ ነች፣ በማህበረሰብ የሚደረገው አስተዋጽኦ በማህበረሰብ ደረጃ የሚደረገው አስተዋጽኦ በቂ ትኩረት አልተሰጠውም እና ያ እንደሚሻሻል ተስፋ አደርጋለሁ የሚል ነበረ። መልካም። ሌሎች ተመልካቾች ደግሞ ወደ አነሷቸው ጥያቄዎች ላምራ። በአጭር የጽሁፍ መልእክታችን የደረሱን ሁለት ጥያቄዎች አሉ፣ ሌሎች በስልክ የተቀበልናቸው ናቸው። በአጭር የጽሁፍ መልእክት ከደረሰን በተለይ በአካባቢ ጥበቃ ስራ ላይ ከቀድሞ ጠቅላይ ሚኒስትር ክቡር መለስ ዜናዊ ጋር በጋራ በአካል ተገናኝተው የሰሯቸው ስራዎች ምን ይመስላሉ የሚል ጥያቄ ያለው ሰለሞን ነው ይህንን ጥያቄ ያደረሰን። እስቲ እዚህ ላይ ያከናወኑት ነገር ካለ ቢነግሩ። መልካም። ሌሎች ተመልካቾች ደግሞ ወደ አነሷቸው ጥያቄዎች ላምራ። በአጭር የጽሁፍ መልእክታችን የደረሱን ሁለት ጥያቄዎች አሉ፣ ሌሎች በስልክ የተቀበልናቸው ናቸው። በአጭር የጽሁፍ መልእክት ከደረሰን በተለይ በአካባቢ ጥበቃ ስራ ላይ ከቀድሞ ጠቅላይ ሚኒስትር ክቡር መለስ ዜናዊ ጋር በጋራ በአካል ተገናኝተው የሰሯቸው ስራዎች ምን ይመስላሉ የሚል ጥያቄ ያለው ሰለሞን ነው ይህንን ጥያቄ ያደረሰን። እስቲ እዚህ ላይ ያከናወኑት ነገር ካለ ቢነግሩ። በመሰረቱ የአካባቢ ጥበቃ ባለስልጣን ተጠሪነቱ ለጠቅላይ ሚኒስትሩ ጽህፈት ቤት ነው። ስለዚህ በስራችን በሙሉ ግንኙነት ነበረን። የአካባቢ ጥበቃ አዋጆች ሲወጡ ከፖሊሲው ጀምሮ ፖሊሲው ሲጸድቅ አዋጆች ሲወጡ ወሳኝ የሆኑ ሂደቶችም ሲፈጠሩና የለም መወያየት ያስፈልጋል ሲባል እንገናኝ ነበረ። የምንገናኘው ብዙውን ጊዜ ስለሚያጥራቸው በስልክ ነው። እንዳስፈላጊነቱ ግን ግንባር ለግንባርም ተገናኝተን እንወያየ ነበረ። በኮፐንሃገን በተደረገው በአየር ንብረት ለውጥ የኮንቬንሽን አባል ሀገሮች ስብሰባ በተለይ እኔ ከእሳቸው ጋር ተቀምጬ ይሄ ኮቺ ብትሆን አይሻልም ወይ እያልኩ እያማከርኳቸው ነው ብዙ ቀናት ያለፉት። እና ልክ ነው፣ መሆንም የነበረበት ነው፣ ሆኗልም። ማለፋቸውም በጣም አሳዝኖኛል። እሺ፣ እንግዲህ የተሰሩ ስራዎች አሉ፣ እሳቸውም የሰሯቸው እርስዎም ያበረከቷቸው ስራዎች አሉ። እንግዲህ በኋላ ላይ ወደ መጨረሻም ወደ ማጠቃለያችን የምናነሳቸው ሀሳቦች ይኖራሉ። በተለይ እነዚህ የተጀመሩ ስራዎችን ከማስቀጠል አኳያ በተለይ አካባቢ ከመጠበቅ አካባቢን ምቹ ከማድረግ አኳያ የምናነሳቸው ሀሳቦች አሉ። ወደ ሌሎች ሰዎች ጥያቄዎች ልሻገር እና አንዱ አጠር ያለ ጥያቄ አለ። ዘረመል ምህንድስና ምንድን ነው የሚል አለ። ብዙም ወደ ትምህርቱ እንዳያደላ አጠር አድርገው ብቻ ለጥያቄያችን መልስ ቢሰጡልን ደስ ይለኛል። እሺ፣ ለምሳሌ ሰውና ባህር ዛፍ ሊጋቡና ሊወልዱ አይችሉም። ነገር ግን በባህር ዛፍ የሚገኝ ዘረመል ጂን ማለት ነው። ዘረመል ጂን በእንግሊዝኛ ጂን የምንለው ነው። ወደ ሰው እንዲገባ ማድረግ ይቻላል። በሰው ያለም ወደ ባህር ዛፍ እንዲገባ ማድረግ ይቻላል።
ይሄ ነው የዘረመል ምህንድስና የሚባለው። ምንም ግንኙነት ከሌለው ሕያው እረ አሁን በቅርቡስ እንዲሁ ሰው ሰራሽ ዘረመልም ወደ ሕያው ነገር ከቶ ባህሪው እንዲከሰት ማድረግ ማለት ነው። መልካም። እንግዲህ ተመልካቻችን በቂ መልስ ያገኘ ይመስለናል። አንድ ተመልካቻችን ደግሞ በተለይ በህገ መንግስቱም የተደገፈ ነው ጥብቅ ደኖችን ራሱ ህብረተሰቡ እንዲንከባከባቸው እንዲያለማቸው የሚፈቅድ ህግ አለ። አሁንም ግን ብዙዎቹ ደኖች በህብረተሰቡ እየተጠበቁ አይደለም። በመንግስት ከለላ እየተሰጣቸው ቢሆንም ሰዎች ሾልከው እየገቡ ደኖቹን የመጨፍጨፍ ስራ ላይ ተሰማርተዋል እና ወደ ህብረተሰቡ እንዲጠብቀው ለማድረግ ምን አይነት ስራዎች እየተሰሩ ነው የሚል ጥያቄ አለ እና እሱ ላይ ያለውትን ሀሳብ ባጭሩ ቢያካፍሉኝ ደስ ይለኛል። በመሰረቱ ሌባን መቶ በመቶ መከልከል አይቻልም። ወደ ቤቴ ገብተውም ጫማዬን ሰርቀውብኛል ሌቦች። እንግዲህ መጣር ነው። ህብረተሰቡ ግን ከተባበረ ከነቃ ያ የመጣሩ ሂደት ፍሬያማ ይሆናል። የተባለው ጥያቄ በከፊል ነው እውነተኛነቱ። በአብዛኛው የኢትዮጵያ ክፍል ህብረተሰቡ ተባብሮ እንዲያውም አዲስ ደን በአዲስ ደን እንድትለብስ ኢትዮጵያ እያደረገ ነው። ግን የተባለውም እውነትነት አለው። የቆዩት ደኖች ሌባ እየገባ በመጠኑም ቢሆን ያበላሻቸዋል። እንግዲህ ይሄ መፍትሄ ሁለት ነው። አንዱም ቁጥጥር ማድረግ፣ ሁለተኛው ያ ቁጥጥር ጠያቂው እንዳሉት በህብረተሰቡ ተባባሪነት የሚካሄድ እንዲሆን ማድረግ ነው። ይሄ መቶ በመቶ ይሰራል? መቶ በመቶ የሚሰራ ነገር የለም። ስለዚህ አማራጮች እንደየ ሁኔታቸው ነው የሚታዩት ማለት ነው። ልክ። መልካም። እንግዲህ የተወሰኑትን ለማገባደድ ሞክረናል። የተወሰኑ ሀሳቦችን ደግሞ አንስተን ጨዋታችንን እንቀጥል። በተለይ ከወንድሞት ከጋሽ ስብሐት ገብረ እግዚአብሔር ጋር ጥያቄም ተነስቷል። እርሶም አዲስ አበባ ዩኒቨርሲቲ ሲገቡ ቋንቋ ለማጥናት ወይም ስነ ጽሁፍ ላይ ትምህርት ለመውሰድ ነበር የገቡት፣ ወደ ባዮሎጂ አድልተዋል። እንደው ዝንባሌው አልነበረም ወይ? የእሳቸውን ስራ የመተራረሙ ሀሳብ የመለዋወጡ ነገር ነበር ወይ? እንደው እርሶም ፍላጎቱ ከነበረ የሚል ሀሳብ አለኝ እና እዚህ ላይ ያለውን ሀሳብ ያካፍሉ። መቼስ ትምህርቴን ሁለተኛ ደረጃ ትምህርቴን ጨርሼ ወደ ዩኒቨርሲቲ ስገባ በየትኛው መስክ ልማር የሚል ጥያቄ አስቸግሮኝ ነበር። ስለዚህም ቋንቋንም እወዳለሁ፣ ስነ ጽሁፍ ማንበብንም እወዳለሁ፣ በየትኛው መስክ ልሂድ የሚለውን ጥያቄ ራሴን ጠይቄ እንዲያውም አስተማሪዎች ይህን ለመመለስ እንዲያግዙኝ ሞክረው አልቻልንም፣ ያ ምርጫው ያንተ ነው ብለውኝ እኔ በመጨረሻ ምናልባት የህፃንነቴ ወቅት አሸንፎ ሊሆን ይችላሉ ወደ ተፈጥሮ ባህሪው ሄድኩ እና ስነ ህይወትን ወደ ማጥናቱ ሄድኩ። ግን አሁንም ቢሆን ጊዜ ብዙ አላገኝም እንጂ ሳገኝ ስነ ጽሁፍንም ትንሽ አንባለሁ። እንደው የወንድሞትን የስብሐትን ስራዎች ላይ ያሉትን ሀሳብ እንደው የሚሰጡትን ማስተያየት፣ በጣም ጎበዝ ጸሐፊ ነው። ይሄ ሁሉም የኢትዮጵያ ህዝብ ያወቀለት ነው። የሚጨምርበት የለኝም። በእውነት በጣም በጣም ጎበዝ ጸሐፊ ነበረ።
በምን በውይይታችንም ወቅት ስንገናኝ ስለ ስነ ጽሁፍ ስንነጋገር ምን አስተያየቱ ሁሉ ወደ ስነ ጽሁፍ ያዘነበለ ነው። ወደ ስነ ጽሁፍ ጥልቀት የጻፋቸውን አንብቤያለሁ። በጣም ጥሩ ናቸው። እሺ ክብራትና ክብራን ተመልካቾቻችን፣ የተለያዩ ሐሳቦች በአጭር የጽሁፍ መልእክቶቻችን እየደረሱ ነው። አሁንም በስልክ ቁጥሮቻችን 011552773 እየደወላችሁ ሐሳባችሁን ልታደርሱን ትችላላችሁ። አሁን የስልክ መልእክት እየደረሰ መሆኑን ነግረውኛል። እሱን እንቀበልና በዶክተር ምርጫ እንግዲህ ቆየት ቆየት ያሉ በድሮ ጊዜ ይሰማቸው የሐሳብ ይለዋወጡባቸው የነበሩ ዜማዎች አሉ። እነሱን እየጋበዝን ነው ቆይታ የምናደርገው። የሚሊሊክ ወሰናቸውን ዘፈን እስከዛ እናዘጋጃለን። ጥያቄውን ግን እንቀበላለን። ሄሎ፣ ማንን በል? ሄሎ፣ ራሄል በቀለ እባላለሁ። ከሻምቡ ነው የምደውለው። እሺ ራሄል፣ ሐሳብሽን አካፊን። እሺ፣ እኔ ዶክተርን ማግኘት ፈልጌ ነው። እንዴት ናችሁ ዶክተር? ይኸው አለሁልሽ። ኒውዮርክ በጣም እየሰማህ ነው እና አንድ ሁለት ጥያቄዎች አሉኝ። እሺ። እናንተ እንደኔ ተማሪ በነበራችሁበት ወቅት ማለት ነው፣ እንደኔ ማለት ትምህርታችሁ ላይ እንዴት አይነት ትኩረት አድርግታችሁ እንዴት ጥናት አድርግታችሁ ነው እዚህ እየደረሳችሁት? እሺ። እና እኔ የዘጠነኛ ክፍል ተማሪ ነኝ። ምን ትመክሩኛላችሁ? እንደናንተ ለመሆን ጥረት አደርጋለሁ። ምንም ማድረግ አለብኝ? እሺ፣ ሌላ ጥያቄ አለ? አዎ፣ ደግሞ ስንት ልጆች አላችሁ? እሺ። እና ምን ገጠመኝ አለ? እስካሁን የገጠማችሁ ገጠመኝ የሚያሳዝን ከሆነም የሚያስደስት ከሆነም አንዱን እና በጣም አመሰግናለሁ ቴዲዬ፣ አንተንም አድናቂ ነኝ። እሺ፣ እግዚአብሔር ያክብርልኝ እናትዬ፣ ሀሳብሽን ስላደረሽን እናመሰግናለን። እንግዲህ ዶክተር ሶስት ጥያቄዎች አሉ። የቀሩንም ከቅድሙ ጥያቄዎች የቀሩ ጥያቄዎች አሉ። እነሱን ኋላ ላይ ሰብሰብ አድርገን መልስ እንሰጣለን። ለማንኛውም አፍታ ቆይታ በኋላ ለሁለት ደቂቃ ያክል ሙዚቃ ጋብዘን ተመልሰን እንገናኘን። የምኒልክ ወሰናቸውን ዜማ ተከታትለን እንመለስ። በያላችሁበት ጥሩ ጊዜ ይሆናል። ክቡራትና ክቡራን ተመልካቾቻችን ከሙዚቃ ግብዣችን ተመልሰናል።
የተወሰኑ ጥያቄዎች አሉን። በአጭር የጽሁፍ መልእክቶቻችሁ ጥያቄዎቻችሁን ላደረሳችሁን ተመልካቾች እጅግ በጣም እናመሰግናለን። አሁንም 800 ላይ ጥያቄዎቻችሁን እንድታደርሱን በአክብሮት እንጋብዛለን። የስልክ መስመራችንም በመደወል በቀጥታ ዶክተር ተወልደን ማግኘት የሚቻል መሆኑን እንገልጻለን። 011-5527713 የስልክ መስመራችን ነው። ቆይታችን ጨዋታችን ይቀጥላል። በርከት ያሉ ጥያቄዎች አሉ ዶክተር፣ እንደው አጠር አጠር አድርገን እያነሳን እንሄዳለን። ቅድም ሲያነሱት ከነበረው ጋር አሁን ራሄል ከተባለች ልጅ ካነሳችሁ ጋር አያይዘው እንዲመልሱልኝ ስለፈለኩኝ ነው የራሄልን ማስቀድመው ጥያቄ። ይታወቃል ባለቤቶት የውጭ ሀገር ዜጋ እንደሆኑ 3 ልጆች እንዳፈሩ ከሳቸውም ይታወቃልና በተለያዩ መገናኛ ብዙሃንም በተለያዩ አጋጣሚዎች ተነግሯል። በፊት እኔ አካባቢ ሳድግ ጣሊያኖች መጥተው የነበረው እነሱን የመፍራት ወደ እነሱ እንዳንሄድ ሐሳብ ነበር የሚል ነገር ነበርና እርሶ ደግሞ የውጭ ዜጋ ሲያገቡ እንደው እዛ አካባቢ የነበረው ስሜት ምን ይመስላል የሚለውን ነገር ቢያነሱልኝ ደስ ይለኛል። አሁንስ ልጆችዎት ያሉበት ደረጃን እንደው ለተመልካች ቢያሳውቁ ደስ ይለኛል። በመጀመሪያ ደረጃ ባለቤቴ እውነትም የውጭ ዜጋ ነበረች፣ አሁን ኢትዮጵያዊ ናት። የተገናኘነውም በኢትዮጵያ ውስጥ ነው። ጣሊያኖችንም ቢሆን በጣሊያንነታቸው በዘራቸው አልነበረም የምጠላቸው። አሁንም በሙሰሊኒ ወቅት የተደረገው እርኩስ ተግባርን ነው እንጂ የማወግዘው ጣሊያንን በዘሩ አላወግዘው። ማንንም ሰው እንደ እኩል ነው የምቀበለው። ትክክል ሀሳቤ። በፊት የነበረው አስተሳሰብ በተለይ በአካባቢው የነበረው እነሱን የመፍራት ሀሳብ ነበር፣ በተለይ ወረራ ሲመጣ የሚል ሀሳብ ለማንሳት ነው። እሱ ትክክል ነው። ነገር ግን እኮ ሰው ሲማር ብዙ ይለወጣል። ከባለቤቴ ጋር የተገናኘ ነው እዚህ አዲስ አበባ ቢሆንም አንደኛ ሁለተኛ ደረጃ ትምህርቴን ጨርሼ ዩኒቨርሲቲ ትምህርቴን ጨርሼ እዚህ ወደ ውጭ ሀገር ሄጄ ዶክትሬቴን አግኝቼ ተመልሼ ወደ አዲስ አበባ መስራት ከጀመርኩ በኋላ ነው የተገናኘ ነው ከእሷ ጋር እና የሁለቱን ልዩነቶች ካወቅኩ በኋላ ነው ግለሰብ ነች ግለሰብ ነች ከዛ ያለ። መልካም። የልጆች ሁኔታስ አሁን ምን ይመስላል? ስራ ላይ ያሉ ብዙዎቹ በጥሩ የትምህርት ደረጃ ላይ እንዳሉ ይነገራልና ምን ደረጃ ላይ ያሉ የሚለውን ተመልካቾች እንዲያውቁ ቢደረግ ደስ ይለኛል። ልጆቻችንን ስናሳድጋቸው ከአካባቢያቸው ጋር አይተው አውቀው ተለማምደው እንዲቀጥሉ ነው ያደረግነው። ወደ ብዙ ዝርዝር ብንሄድ ጊዜ ስለማይበቃ ልተወው። በትምህርታቸውም ደህና ጎበዞች ሆነውልናል። 3 ናቸው ከአብራካችን ከሁለታችን አብራክ የወጡት። 3ቱም ጥሩ ተምረውልናል። በትልቋ ልጀምር። ትልቋ ከሁለታችንም ለየት ያለ ትምህርት ነው የተማረችው። እኛ የስነ ሕይወት መስክ ነው ትምህርታችን፣ እሷ ኢኮኖሚክስ ነው የተማረችው። እዚህ አዲስ አበባም ትሰራ ነበረ። አሁን ለንደን ሄዳ ነው እየሰራች ያለችው። ሁለተኛዋ ትንሽ ወደኛ ነው አዝማሚያዋ፣ የደን ትምህርት ነው የተማረችው እና በመቀሌ ዩኒቨርሲቲ አስተማሪ ናት። 3ኛዋ የሕክምና ትምህርቷን አሁን ነው የጨረሰች፣ በቅርቡ ነው የጨረሰችው። ስለዚህ የልምምድ ስራዋን ገና አላጠናቀቀችም። ትምህርቷን የጨረሰችው በዩኒቨርሲቲ ኦፍ ለንደን በእንግሊዝ ሀገር ነው። እሱን ስትጨርስ ግን ወደ ሀገሬ ተሎ መለሳለሁ ባይነች።
እንግዲህ በሂደት እናየዋለን። መልካም፣ እዚህ በጣም እናገኛት ከሆነ እናገኛታለን። በአጭር የጽሁፍ መልእክት የደረሰን ሌላ ጥያቄ አለ። እርስዎ ያዘጋጁት መጽሔት እንዳለ ሰምቻለሁ፣ ሆኖም በቀላሉ በገበያ ላይ ሊገኝ አልቻለም። ለማንበብ ያገኘንበት አጋጣሚ የለም እና መጽሐፉን እንድናገኝ የሚቻልበት አጋጣሚ አለ ወይ? ገበያ ላይ የሚወጣበት አጋጣሚ አለ ወይ የሚል ጥያቄ አለ። ምን አይነት ጽሁፍ እንደሆነ እያሉ ያሉት በጽሁፍ ስለሆነ ዝርዝር ሀሳብ ለመጠየቅ አልቻልንም። የታተመ አለ፣ ለገበያ አይደለም የታተመው። ሲታተምም መለስ በእንግሊዝኛ ብቻ ነው። ስለዚህ ቴክኒካዊ ጽሁፍ ነው። በመለስተኛ ስርጭት ነው ለቤተ መጻሕፍት እና ለመስሪያ ቤቶች ብቻ ነው የታደለው። ግን መቼስ ቴክኒካዊ በመሆኑ ብዙ አንባቢ አይኖረውም ከሚል ነው እንጂ እንደገና አትሞ ማዳረስ ይቻላል። ግን አሁንም ቢሆን ይህን ያህል ጠቃሚ አይመስለኝም። መልካም። ከታዳሽ ኃይል ከመጠቀም አንጻር ደግሞ ኢትዮጵያ ወደፊት ምን አይነት ዓላማ መከተል ይኖርባታል፣ ምን ማድረግ ይኖርባታል የሚል ሌላም ጥያቄ አለ። እሱ ላይ እርስዎ ሀሳብ። አሁን ከታዳሽ ኃይል 100% ይሄ የመስመር ኤሌክትሪክ ኃይሏን ከታዳሽ ኃይል ልታደርግ ኢትዮጵያ ትንሽ ነው ያቀራት። በአንድ አመት ውስጥ 100% ከታዳሽ ኃይል ብቻ ይሆናል። ከታዳሽ ኃይል ስንል ከወራጅ ውሃ፣ ከነፋስ እና ከከርሰ ምድር ከሚወጣ እንፋሎት በዚሁ ነው የምትቀጥለው። ግን ይሄ ለኢትዮጵያ ሕዝብ ሁሉ ደርሷል ማለት አይደለም። ብዙ ሰው የኤሌክትሪክ መስመር አልተዘረጋለትም። አቅማችን የኢኮኖሚ አቅማችን እየጎለበተ ሲሄድ በተለይም ግን ያ እንደዚያም ሆኖ ግን የገጠሩም ህዝብ እየተሰባሰበ መኖሩን ሲጀምር ነው በቀላሉ የኤሌክትሪክ ኃይል ሊደርስለት የሚችለው። ረዥም ጊዜ ይወስዳል። መልካም። ምናልባት በትምህርት በእንደዚህ ያለ ዝንባሌ ላይ ያለች ይመስለኛል ራሄል። እና ትምህርቶትን እንዲህ ተግተው በመማሮ ለእኔ ምን ይመክሩኛል የሚል ሀሳብ አለ። እንደ አጠቃላይ ለሌሎችም ወጣቶች በዚህ ዘርፍ ለሚከታተሉትም ሀሳብ ቢያካፍሉን ደስ ይለናል። እግረ መንገድ ግን በስፋት እንዲያነሱት የምፈልገው ሀሳብ አለኝ። በተለይ አሁን ወቅቱ የክረምት ወቅት በመሆኑ እንደ ልማድም በክረምት ወቅት ብዙ ችግኞች የመትከል የመንከባከብ ልማዱ እየዳበረ የመጣበት አጋጣሚ አለ። እንደው እርስዎ በዚህ ዘርፍ ረዘም ያለ ጊዜ ስላሳለፉ እንደው የነበረው የግንዛቤ መጠን ምን ያህል አድጓል፣ እንዴትስ አሁን መቀጠል አለበት የሚለውንም እግረ መንገድ አንስተው ቢያካፍሉን ደስ ይለኛል። መጀመሪያ ወደ ራሄል ጥያቄ ልሂድ። የምመክርሽ ነገር ቢኖር በርትተሽ አጥኚ። አጥኚ ሲባል ግን አስተማሪሽ ያጻፈሽን ብቻ በቃል አጥንተሽ እሷን መልሽ ማለት እንዳልሆነ እወቂ። አስቢበት፣ አሰላሲው በደንብ ከምታገኘው ሂደት ሁሉ ከተፈጥሮ ሁኔታ ከሰው ሁኔታ ጋር እያገናዘብሽው ቀጢ። ዋነኛው ግን ሁልጊዜም መበርታት ነው። ማጥናት፣ ማንበብ፣ ጥያቄ ሲመጣ ጥያቄውን ለመመለስ ጥረት ማድረግ። ጥረቱ አንቺው ራስሽ ልትመልሹም ምቺ ብዙ ይኖራል። በሙከራ በማየት በማንበብ ሰውንም ጠይቀሽ የሚመለስ ይኖራል። በትጋት መቀጠሉ ነው
አስፈልግ የሚሆነው። መልካም ስለ አካባቢ ያነሳ ነው በተለይ በክረምት ወቅት ስለነሳ ነው ሐሳብስ አሁን መቼስ ግንዛቤ በእውነቱ የዛፍ አስፈልግነት ኢትዮጵያ በአጠቃላዩ በአብዛኛው ገጠሬ ስለሆነ ይገባዋል። ለዚሁም ነው አዲስ አበባ ዛፍ አጣ ነው ከአውስትራሊያ ባህር ዛፍ አምጥታ ባህር ዛፍ የተባለበት ባህርን ተሻግሮ ስለመጣ ነው የተከለችው ፈጥኖ የሚያድግ በመሆኑ እና የዛፍን አስፈላጊነት ያውቃል። በቀላሉ ሊረዳው ይችላል። ግን ደግሞ አጥፊ ሁልጊዜም አለ እና አንድ አጥፊ አገር ሙሉ መንደር ሙሉ የተከለውን ሊያበላሽ ይችላል። ስለዚህ ዋነኛው ጥያቄ መንግስት ደግፎት ህግ ደግፎት ማህበረሰብ ተደራጅቶ እንዴት አርጎ ያን የሚፈልገው ለማግኘት በቂ እንክብካቤ ሊሰጠው ይችላል የሚለው ነው። ይሄ አሁን ከህገ መንግስታችን ጀምሮ እስከ አስተዳደራዊ ተግባራት እስከ የወረዳው እስከ የመንደሩ ድረስ ያለ ነው። ስለዚህም ነው ህዝቡ በንቃት ዛፍን በመትከልና እንደ ሁኔታው አብዛኛው ግን በጥሩ ሁኔታ ወደ መንከባከብ ያለፈው። አካባቢን የማልማት ጉዳይ በተለያዩ ክልሎች በተለይ የተራቆቱ አካባቢዎች መልሶ የማልማት ነገር በስፋት እንደሚነሳ ይታወቃልና በተለይ አገር በቀል ዛፎችን ከመትከል ከመንከባከብ እነሱን ከማብዛት አንጻር የተሰሩ ስራዎች አሉና በተለይ ከዚህ ከባህር ዛፍ ጋር አንዳንድ ሰዎች የሚያነሷቸው ሐሳቦች አሉ። አንዳንድ ወገኖች ዛፉ በባህሪ ውሃን የመምጠጥ እርሻ አካባቢን የመጉዳት ባህሪ አለው የሚሉ አሉ። አይ ችግር የለውም ዛፍ ጥሩ ነው ምንም ጉዳት አያመጣም የሚሉ ወገኖችም አሉና እንደው በመርመርም በጥናትም በሐሳብም ደረጃ ያሉ ነገሮች ካሉ በዚህ ጉዳይ ላይ የሚሉን ነገር ካለ ብንቀበል ደስ ይለኛል። ሁለቱም ትክክል አስተያየቶች ትክክል ናቸው። ጤፍን መዝራት አናቆምም። ጤፍን ለመዝራት ግን ማሳን ስናርስ አፈር ይሸረሸራል ይከላል። ባህርዛፍም የራሱ ጠቀሜታ አለው። ጤፍን በእህልነቱ እንደምናየው ባህርዛፍንም በጠቃሚነቱ አይተነው ጤፍን በተወሰነ ማሳ እንደምንዘራው ባህርዛፍንም በተወሰነ ቦታ ብቻ በንተክለው ጥፋት ሊያመጣ በማይችልበት ጠቃሚ ዛፍ ነው። በሁሉም አካባቢ ባህርዛፍን እንትከል ብንል ግን እውነትም ሁለት ችግሮች አሉት። አንደኛ የከርሰ ምድር ውሃን መጥቶ ያተናልና በበጋ ወቅት በተለይ ድርቅን ያባብሳል። ሁለተኛ ከባህር ዛፍ ስር ከባህር ዛፍ ደን ስር ካያችሁ ብዙም ሳር መሰል ነገሮች አታገኙም። ስለዚህም በክረምት ዝናብ ሲዘንብ ጎርፍ አጣጥቦት ያፈር መከላቱን ያባብሳል። እና እኔ ጤፍን እኔ ባህር ዛፍን የማየው ጤፍን እንደ በህልነቱ እንደማየው ባህር ዛፍም በእንጨት ምንጭነቱ ስለዚህም በተወሰኑ ቦታዎች ብቻ አካባቢን ለመንከባከብ ግን አገር በቀል ዛፎች ናቸው። በስራቸው በቂ ሳር ኖሮ ያፈር መከላትን ጠብቀው የውሃ ወደ ክርስ ምድር መግባትንና ድርቅን የመቋቋምን ችሎታችንን የሚያበረክቱት። መልካም። የስልክ መስመራችን ላይ ሌላ ተመልካች እንዳለ ተነግሮኛል። ሀሎ ማንን በል? አቤት። ማንን በል? ማሀዲ። ማሀዲ ደሊል። እሺ አቶ ማሀዲ፣ ጥያቄ ካለ ጥያቄውን እንቀበል። እሺ ጥያቄ ምንድን ነው?
መጀመሪያ አድናቆቴን የምገልጸው ዶክተር እዚህ ፕሮግራም በመቅረባቸው እጅግ በጣም በጣም ነው የተደሰትኩት። እሳቸው የሀገራችን ታላቅ ቅርስ ናቸው እና በዚህ ፕሮግራም ላይ እንግዳ ሆኖ በመቅረባቸው በጣም ደስ ብሎኛል። እና ጥያቄ ምንድን ነው? ሄሎ ይቀጥሉ ይቀጥሉ እየሰማኝ። እሺ ጥያቄ ምንድን ነው? አሁን የእንጦጦ ተራራ አለ በአዲስ አበባ። ደን በጣም ደን የበዛበት ቦታ ነበረ፣ እንደውም ከፍተኛ ሽፋን ነበረው ደን። እና በአሁን ሰዓት ግን ደኑ ተመናምኖ እየተመናመነ ነው ማለት ይቻላል። በጣም ከፍተኛ የዛፍ ቆረጣ አለ። እና ከአዲስ አበባ ሆናችሁ ብትመለከቱት አሁን መላጣ እየሆነ ነው። እና ይሄ በአዲስ አበባ የአየር ተጽዕኖ ላይ ከፍተኛ ለውጥ ማምጣቱ የማይቀር ነገር ነው። እና ፕላስ ደግሞ የከተማ መስፋፋት በጣም እየሰፋ ነው ወደዛ አካባቢ። እና በዚህ ጉዳይ ላይ ምን እየተደረገ ነው? የዶክተር የሚገኙበት መስሪያ ቤት በዚህ ጉዳይ ላይ ምን እያቀደ ነው? እና የኢንዱስትሪ መንደር ተብሎ ደግሞ ከኋላ በኩል እንደዚሁ ድሮ ከጥንት ጀምሮ የነበሩ ዛፎች ወድመዋል። እና አሁን ይሄ ሁኔታ በአዲስ አበባ የአየር ተጽዕኖ ላይ የሚፈጥረው ነገር ስላለ ምን ሊሰራ ታቅዷል? ሁለተኛ ደግሞ ፓርኮች፣ ለምሳሌ እኔ ብዙ ጊዜ እመላለሳለኝ በአዋሽ ፓርክ አካባቢ። አዋሽ ፓርክ አሁን እየጠፋ ነው፣ የከብቶች መዋያ እየሆነ ነው። እና ከዚህም እነዚህ ለሀገራችን በጣም አስፈላጊ የሆኑ ፓርኮች እየጠፉ ናቸው። እና በእርግጥ በሚዲያም ብዙ ተብሏል ከዚህ በፊት፣ ግን እኔ በጣም ስራት ያለበት ነገር ስለሆነ ምንድን ነው መስሪያ ቤታቸው በዚህ ጉዳይ ላይ ሊሰራ ያቀደው ነገር ምንድን ነው? እናመሰግናለን አቶ ማህዲ ጥያቄዎትን ስላካፈሉን። ሌላ ተጨማሪ ነገር ካለ መቀበል እንችላለን፣ አለበለዚያ ግን እንሰነባበት። እሺ ቀድመው ወጥተዋል። ሁለት ጥያቄዎች ናቸው ያሉን፣ ባሉን ጊዜ ለመመለስ እንሞክራለን። እንጦጦ አካባቢ ላይ እየተነሳ ነው አንደኛው ሀሳብ። በርከት ያሉ ደኖች ነበሩ፣ ባህር ዛፍም አካባቢ አገር በቀልም ዛፎች ነበሩ። አሁን ግን የመመናመን መላጣዊ መሆን ሜዳው የመጋለጥ ነገር ይታያል። ይሄ ደግሞ አዲስ አበባ ከተማ ላይ ተጽዕኖ አይኖረውም ወይ የሚል ጥያቄ አለ። ውስጡ ደግሞ ሌላም ጥያቄ አለ። እዛው አካባቢ ደግሞ የከተማ መስፋፋት አለ እና እነኚህ ሁለት ነገሮች ለአዲስ አበባ ከተማ ተጽዕኖ አይፈጥርም ወይ የሚል ሀሳብ አለ። ይችን መልስና ወደ ሌላው እንሄዳለን። እንግዲህ አቶ ማህዲን የምጠይቀው የአዲስ አበባ ነዋሪ ይመስልኛል። ባህር ዛፍ እንትከልበት ወይም ጥድ እንትከልበት ቤቱ ነቅለው ይጥፉ ቢባሉ ይሆንሎታል? አይሆንሎትም። ይሄን ያልኩበት ምክንያት ምንድን ነው? ህዝብ እየበዛ ሲሄድ በአዲስ አበባ ከተማው እየሰፋ መሄዱ የማይቀር ነው። ዋናው ጥያቄ የሚሆነው ከተማ በሌለበት አካባቢ ደን በተገቢው የተጠበቀ እንዲሆን ማድረግ ተገቢ ነው የሚለው ነው የሚሆነው። ደንም ቢሆን አይቆረጥም ዛፉ ማለት አይደለም። የተቆረጠው ዛፍ እንደገና እንዲበቅል ተገቢው እንክብካቤ እንዲሰጠው እንዳስፈላጊነቱም እንዲተከል ማድረግ ብቻ ነው እንጂ እንደዚሁ ለእይታ ብቻ የሚቀር አይደለም። ሰው ይጠቀምበታል። ይሄ ነው ባጭሩ ያለኝ መልስ። ሁለተኛ ግን ጥያቄያቸው ምን ነበረ? ምን ታቅዷል? በዚሁ አካባቢ ደን እስካሁን የደን ይዞታ በግብርና ሚኒስቴር ስር ነበረ፣ የእኛን መስሪያ ቤት አልነበረም የሚመለከተው። ከእንግዲህ ወዲህ ነው የሚሆነው። እንግዲህ ይህንንም በጣም ይቅርታ፣ ሁለት ሳምንቱ ብቻ ነው የአካባቢ ጥበቃና ደን ሚኒስቴር ከተቋቋመ እና እንግዲህ በቀጣዩ ከገጠመን ከተወያየን ምን ያደረጋችሁ ልንባል እንችል ይሆናል። አሁን ግን ምለው የለኝም። ገና አዲስ ከመቋቋሙ አንጻር በደን ጉዳይ ላይ ማለት ነው። ትኩረቱ ደንን ለመንከባከብ ነው። ሶስተኛ ግን ነበረቻት፣ ሶስት ባይሉም ሁለት ብቻ ነው ጥያቄ የቢሉም፣ ፓርኮችን በተመለከተ ነው ላነሳ ነበር። የመመና ከብቶች እየዋሉበት ነው፣ ምን እየተሰራ ነው የሚለውን ነገር መልስ ብንሰጥበት። በመሰረቱ ፓርኮች በአካባቢ ጥበቃና ደን ሚኒስቴር ስር አይደለም ያሉት። ፓርኮች ያሉት በባህልና ቱሪዝም ሚኒስቴር ስር በሚካሄደው
በእንስሳት የዱር በዱር እንስሳት ልማትና ጥበቃ ባለስልጣን ስር ነው እና ይሄ የሌላ መስሪያ ቤትን አሰራር በተመለከተ ለሚነሳው ጥያቄ እኔም ጥያቄን አብሬ ላስተላልፍ ከማለት በስተቀር የምለው የለኝም። መልካም። እንደው ወደ መጨረሻ አካባቢ ላይ እንደው የተነሳም ጥያቄ አለ። ባጭር የጽሁፍ መልእክት የደረሰን አብነት የሚባል ከቦረና አካባቢ ነው። ስራ በማይኖረው ጊዜ፣ ረፍት በሚሆኑ ጊዜ በምንድን ነው ራስዎትን የሚያዝናኑት? በተለይ ከስነ ጽሁፍ ጋር ቅርብ ከመሆኑ አንጻር ምን ያዝናናዎታል የሚል ጥያቄ አለ እና እሱ ላይ ሀሳብ ቢሰጡበት። እረፍት ይኖረኝ በነበረበት ጊዜ ቅድምም እንዳልኩት መጽሐፍትን በማንበብ ስነ ጽሁፍ ሙዚቃን በመስማት ራሴን አዝናና ነበረ። ይህን ያልኩበት ምክንያት በዩኒቨርሲቲዎች እየሰራሁ ያለው ክረምት ክረምት እረፍት ነበረ። አሁን ግን እረፍት የሚባል በእውነቱ ኖሮኝም አያውቅም። ሲመሽ ደክሞኝ እተኛለሁ፣ ስነሳ ስራ ይጠብቀኛል። እንደዚሁ ነው የምንቀጥለው እና የማነበው ጭራሽ አላነብም ማለት አይደለም፣ ግን በእውነቱ ባለፉት ጥቂት አስርት ዓመታት የነበረኝ የማንበብ እድል በጣም አናሳ ነበረ። መልካም። በስነ ጽሁፉ በኪነ ጥበቡ ዘርፍ ለማለት ነው። በሁሉ መልካም። እንደው በመጨረሻ ልናስተላልፍ የሚገባው መልእክት ይኖራል ብዬ አስባለሁ። በተለይ በዚህ በክረምት ወቅት ሰዎች የመትከሉ ቅድም እንዳነሳ ነው የመንከባከቡ ነገር እየበዛ ነው። የከተማ ግብርናም በየቤቱ ሰው ይበጀኛል የሚላቸው ነገሮች ሁሉ የመትከል ልማዱ ከፍ እያለ ነው። ይሄ ነገር እንዴት መቀጠል አለበት? በቀጣይስ ምን መደረግ አለበት የሚለውን የማጠቃለያ ሐሳብ በጥቂት ደቂቃዎች እንካፈልና ተሰነባብተን እንጨርሳለን። እሺ፣ በከተማው ልጀምር። የከተማው ከሞላ ጎደል ለጌጥ ነው፣ ለምቾት ሆኖ ምርጫው እንደ ፍላጎቱ ይሆናል። ግን እኔ እንደማውቀው አብዛኛው ሰው እጽዋትን ይወዳል። ስለዚህ ቆንጆ ዛፎችን ይትከል። የገጠሩ ችግኝ የመትከሉ ሂደት በጣም ደስ የሚል ነው። ይገፋበት። ግን ችግኝ መትከሉ ብቻ አይደለም ወሳኝ፣ መንከባከቡም ነው። በእንክብካቤው መትጋትን ይጠይቃል። ለዚህ ትጋት ደግሞ የየመንደሩ ማህበረሰቦች ተደራጅተው መስማማትና የተስማሙበትን መተግበር ያስፈልጋል። እንዲህ ሲሆን ከብቶች፣ እንስሳቶቻቸው የቤት እንስሳት በልክ ግጦሽ እንደማያጠፉት ማድረግ ነው ወሳኙ። ያኔ ከሚተከለውም የበለጠ ወፍ ዘራሽ የሚባለው ራሱ የሚበቅል በአባባል ወፍ ዘራሽ ነው። ወፍ ብቻ አይደለም የሚዘራው፣ ብቻ ይበቅላል። ምክንያቱም ይህን ያህል ሩቅ አይሆኑም። ዛፎች አሉ። ዛፍ ጭራሽ የወደመበት አካባቢ የለም። እና እንክብካቤው ነው። በእንክብካቤው በርቱ ባካችሁን ነው የምለው። እሺ፣ ዶክተር ተወልደ ብርሃን ገብረ እግዚአብሔር እዚህ ኢትዮጵያ ሬዲዮና ቴሌቪዥን ድርጅት ውስጥ መጥተው ይህን ለመሰለ ቃለ ምልልስ ስለተባበሩን፣ የህይወት ገጠመኙን ልምዶን ስላካፍሉን እጅግ በጣም እናመሰግናለን። ተመልካቾቻችንም ሀሳባችሁን፣ አስተያየቶቻችሁን፣ ጥያቄዎቻችሁን ስላነሳችሁ በአጭር የጽሁፍ መልእክትም በስልክም ስለደወላችሁ እናንተንም እጅግ በጣም እናመሰግናለን። ቆይታችን በዚህ የሚጠቃለል ይሆናል። እንግዲህ በቀጣይ ጥሩ የስራ ዘመን እንዲሆን ነው የምንመኘው። ምክንያቱም አዲስ ሚኒስቴር መስሪያ ቤት ተቋቁሟል። እዛ ላይ የሚኖሩ በርከት ያሉ ስራዎች ይኖራሉ። ጥሩ ጊዜ እንዲሆንልዎት እንመኛለን። የመጨረሻ የመሰናበቻ የድምፃዊ የአርቲስት ማህሙድ አህመድ ሙዚቃን ነው የምንጋብዘው። እሱን የመሰነባበቻ ሙዚቃ እናደርግና እኛ እንጨርሳለን። እግዚአብሔር ይስጥልን። ማመስገን የሚፈልጉት ካለ እድል ስጥ። እኔም በጣም አመሰግናችኋለሁ። አስተያየትንና ጥያቄን ያቀረባችሁትንም ጭምር
እናንተም እዚሁ በስቱዲዮ ቆይታችሁ እንዲያመቻቻችሁትን በጣም ነው ማመሰግናችሁ። በርቱ፣ ኢትዮጵያ ትፈልጋችኋለች። እግዚአብሔር ያክብርልን። እናመሰግናለን። Thank you.